አንድ የሆነ ሰዓት ያየሁት አባባል አለና አባባል ስም ትልቅ ዊዝደም ነው፣ ትልቅ የላይፍ ምክር ማለት ነው። እና ምን ይላል? ጀስት ማንም ሰው ይምከርህ ጀስት አንተ በህይወት ላይ እስካልደረሰ ድረስ ዩ ነቨር አንደርስታንድ፣ በቃ ትክክለኛው ነገር አትረዳውም። ሰዎች በዚህ መስመር አትሂድ፣ የኛው መስመር ሮንግ ነው፣ የሚያደርስ መጨረሻው መጥፎ ነው እያሉህ አንተ ግን የዕለት የዕለቱን ቴስቱን እያየ ስኳሩን ጣፋጭን ነገር እያየ ጀስት በኋላ የሚደርስን ነገር ተቅምና ጀስት እኔ ከህይወቴ ጀስት አሁን ጎልማሳ የሚባል ኤጅ ላይ ነኝ። በህይወት የተረዳሁት ነገር ሞስት አስተምሮን የሚሄድ ነገር ጀስት ልባችን የሚሰብረን ነገር ነው። ልባችን እንዲሰበር በጣም ፊል እንድናደርግ የሚያደርገን ነገር ሞስት በቃ ትልቅ ትምህርት ትልቅ አሻራ ነው ጥሎብን የሚሄደው። ምክንያቱም አሁን ትልቅ ብዙ ትምህርቶች ምናምን በዩቲዩብ ይሰጣሉ፣ ደስ ሰዎች መጽሐፍ ይጽፋሉ ምናምን አይደል? ግን ሞስት እሱ ኢምፓክት አያደርገንም፣ ምክንያቱም አልደረሰብንም። የአሜሪካ ፕሬዚዳንት ይምከረን፣ የዓለም ምናምን ኃላፊ ይምከረን፣ ጀስት ጂኒየስ ጂኒየስ የሚባሉ ሰዎች አልበርት አንስታይን ይናገረው፣ ጀስት አናምነውም፣ ከልባችን አናስገባውም። አንድ መጽሐፍ አነበን እኮ የዛን መጽሐፍ 1% ራሱ ካላመነውና ጀስት እኛ ፊል ካላደረግ ነው ያ መጽሐፍ ገብቶ በጭራሽ ህይወታችን ላይ ኢምፓክት አያደርስም። እና ጀስት በህይወት ግን ለምሳሌ ጣፋጭ ነገር አትመገብ ብሎ ብዙ ሰዎች ያስተምራሉ፣ መጽሐፍት ያስተምራሉ፣ ትልልቅ ሰዎች ያስተምራሉ። ከዛ ያ ጣፋጭ ነገር የሌለ ሰውነትን ግዝዝፍ አድርጎ ምናምን ስኳር፣ ኩላሊት ምናምን የሚባል በሽታ ሲመጣ ከዛ በሩጫ ማጥፋታችን፣ ምግብ በመቀነስ ማጥፋታችን፣ ከዛ ሲደርስብህ ያን ጣፋጭ ነገር ታቆማለህ ማለት ነው። እና ጀስት እኔ የገባኝ ነገር ይሄ ነው ጋይስ፣ ይሄ ዊዝደም ጀስት ሲደርስብህ ደሞር ነው የምትማረው። እና እኔ አሁን ጀስት የሆነ የልብ ስብራት ምናምን የሆነ ጀስት አለ አይደለ፣ እያመናችሁ ሰው ሲከዳችሁ ጀስት በጣም የልብ ጓደኛ የምትሉ ሰው ተጣልቷችሁ፣ ከዛ እናንተ ፍቅር ያላችሁ ሰዓት ያወራችሁትን ነገር ለሰዎች ሲያወራ ወይም ደግሞ የሆነ ሰው በጣም ቤስት ፍሬንድ ሆናችሁ ገንዘብ ምናምን ሰጣችሁት ወይም እቃ ሰጣችሁት የሆነ ሰዓት ላይ ፊቱን ሲያዞርባችሁ ዩ ፊል ሀርት ብሮክን አይደል ጀስት ልባችሁ ይሰበራል፣ ፌል ታደርጋላችሁ ምናምንና ጀስት ላይፍ ኮንቲኒውስ። ሌላኛው ዊስደም ህይወት ይቀጥላል። ምንድን ነው ጀስት የሆነ ሰዎች የሆነ ሰዓት ከዱን፣ የሆነ የምንወደው ሰው እንደዚህ በገንዘብ በምን ተጣላና ስነቲንግ ህይወት ይቀጥላል። ግን እዚህ ጋር ትልቅ መያዝ ያለብን ኮንሰፕት እኔ ብዬ የማስበው ዋታ ብለርነት ይዛት ጀስት ላይፍ ጎዝ ኦን ኤንድ ጀስት ያንን እንደ መማሪያ ብንጠቀም ጀስት በዚህ ሰዓት ከሌ ከሌ እንደዚህ ጎድቶኛል፣ ሶ ከአሁን በኋላ ከሰዎች ጋር ስቀር ጀስት በፍቅር በመሆን ሰዓት የምናገረውን ነገር ቆጥባለሁ። ምክንያቱም ሰዎች ሲጣሉኝ የሆነ ሰዓት ማንኛውም ሰው እንደሚጣላ እርግጠኛ መሆን አለብን። ጀስት ሰዎች ሲጣሉኝ ያን ነገር ሄደው ለሰዎች ያወራሉ። ሰዎች አይደለም ተጣልተውን አርለም ተጣልተውን ኢቨን ፍቅር ሆነን እየኖርን ራሱ የነገርናቸውን ነገር እኛ ቤስት ፍሬንዳችሁንናል፣ ከዛ ሌላ ደግሞ ቤስት ፍሬንድ ለሚለው ሰው ይናገራሉ። ዲስ ኢዝ ሪያሊቲ ጋይስ። እናንተ ጀስት አይናገርም ምናምን ምናምን ብላችሁ የምታስቡት ጀለስ ማለት ነው። ሌላ ሰው ፎር ሹር እናንተ የተናገራችሁት ይናገራል። ጀስት እንዲህ ለምን ብሎ እናንተ ምን የሚባል ነገር አለ? ሚስጥር ሸክም ነው አይደለ? ሴክሬት ኢትስ ዌት፣ ትልቅ ዌት ነው ሾልደራችሁ ላይ የሚያርፈው። የሆነ ሲሆን ነገር ነግሯችሁ አለመናገር ማለት ባይ ኔቸር ምንድን ነው ፊል የምናረገውን ያየነውን የሰማነውን ነገር እንናገራለን አለ። ያንን ሚስጥር መያዝ ኢትስ አጌንስት ዛት ኔቸር፣ ከተፈጥሯችን በተቃራኒ ነው። የሰማነውን እንድናወራ አለ ኔቸራችን።
እስከዛ የሰማነውን አለማውራት አንችልም። ሶ አንድ ነገር ለሰዎች እንዳይሰራጭ ካሰብን ፊልም እናረ ያን ነገር በፍጹም ከኛ ማስወጣት አንችልም ነው ማለት። አንድ ነገር በቃ ትልቅ ፋክት ውስጥ ማወቅ ያለባችሁ ነገር እናንተ ያልቻላችሁትን ነገር ቤስት ፍሬንዳችሁ ማዘራችሁ አደራችሁ ነው ማንም አይሸከሙም ጋይስ። እሱም ቤስት የሚለው ፍሬንድ አለው፣ ከዛ ያ ቤስት የሚለው ፍሬንድ ደግሞ ሌላ ቤስት ፍሬንድ አለው። ሰው ይሄ ከሚስጥር አንጻር ነው፣ ከገንዘብም አንጻር ዊዛውት አግሪመንት ጀስት ሰው ሲቀርቡን በፍቅር ሰዓት የምንሸወደው ምንድን ነው? ምንጣላ አይመስለንም። ምንጣላ ስለማይመስለን እቃ እንዋሳለን። ምንጣላ ስለማይመስለን ትልልቅ ገንዘብ እንበዳደራለን ምናምን፣ ዊዛውት አግሪመንት ማለት ነው። አግሪመንት ጀስት እኛ ጋር ማተባለው እሱ ሃይማኖተኛ ነው ሰምቲንግ ይባላል። ግን ያ ሰው የሆነ ሰዓት ወይ ያነዳ መክፈል ያቅተዋል ወይም ደግሞ ጀስት ገንዘብ ያታለውና እናንተን ይተዋቸዋል ማለት ነው። አንድ ማወቅ ያለባችሁ ነገር ስፔሻሊ ታላላቅ ሰዎች አይ ቲንክ ፎር ሹር ታውቁታላችሁ፣ ግን አሁን እኔ ታናናሾቹና ማወቅ ያለባችሁ ነገር ምንድን ነው? የሆነ ሰዓት ቤስት ፍሬንዳችሁ ይሄ መቼም አልለየውም ከእናቴ ልጅ ይበልጣል ምናምን የምትሉ ሰው የሆነ ሰዓት ላሽ ጋይስ የሆነ ሰዓት ትጠፋፋላችሁ ምናምን ማለት ነው። የሆነ ሰዓት ወፍ የለም በቃ ሰው ስታሁን ኤሌመንታሪ ስኩል በጣም ጀለሳችሁ የነበረ ልጅ ሃይ ስኩል ስገቡ ወይ እሱ ናቹራል ወይ እናንተ ሶሻል ምናምን ትገባላችሁ፣ ወይስ ደግሞ ይፈነዳል ምናምን ጀለሶች ይቀይራል። ከዛ እናንተ ጀለሶች ትቀይራላችሁ። ከዛ እናንተ በአንዳንድ ነገር ሲያናዳችሁ ልጁን ስለ ልጁ ለሌላ ሰው ታወራላችሁ። እንደዚህ አድርጎ ስታዩት ምናምን የሆነ ቀን አሁን ዘንጦ ምናምን አላውቀውም እንዴ እሱ እንደዚህ እኮ የሚያደርግ ልጅ ነው ምናምን ትሉና የማይረባ የማይረባውን ታወጣላችሁ። ከዛ እሱም የሆነ ቀን ምናምን እናንተ ስታስጠሉት ሲያችሁ ምናምን እንደዚህ ዘንጣችሁ ምናምን አውቀዋለሁ እኮ ይሄ የሆነ ሰዓት እኔ ጫማ ወሸዋሉ ብላችኋል ማለት ነው። የሆነ የማልፈልገው ጫማ ነበር ሰጠሁት። ከዛ በዛ ጫማ እኮ ፏፏ ሲል ነበር። አሁን የሌለ በቃ እንደዚህ የሀብታም ልጅ ሀብታም ልጅ ጨዋታ እንዲህ ምናምን ትላላችሁ ማለት ነው። ጀስት ረው ጓደኝነት ሽፍት ነው የሚያደርገው። የምር ነው የምላችሁ። ኢትስ ፍሬንድሺፕ ፍሬንድሺፕ ኢትስ ቴምፖራሪ ፍሬንድሺፕ ቴምፖራሪ ነው። ፎር ኤግዛምፕል እኔ አሁን ኤሌመንታሪ ላይ የነበሩ ጀለሶች አሁን ቢያገኙ ሊያለዩኝ ይችላሉ ጋይስ። ሃይ ስኩል ላይ ያሉ ጀለሶች ይለዩኛል ምናምን፣ ግን ኖ ባዲ ኬርስ ማለት መንገድ ላይ ምናምን ካልተገናኘን በቀር ስልክ ደውለው ምናምን እንደዚህ ቱ ኦር ስሪ በቃ እየቀሩኝ ማለት ነው፣ ሁለት ወይም ሶስት ጀለሶች። ከዛ ፕሪፓራቶሪ ላይ የተወሰናሉ ማቃቸው ዩኒቨርሲቲ ላይ ግን ጭራሽ ከተለያየ ኤንቫይሮንመንት ለሆን ነው የምትመጡ። ከግቢ ስንወጣ የሌለ አልቀሰን ምናምን እንባ በንባ ማለት ነው እንዳለ ጀለስ ሲሳፈር እኔ ስሳፈር እሱ እንባ ማለት ነው እያለቀስን ምናምን እንደዚህ። ከዛ የተወሰነ ሰዓት ምናምን ተደዋወል። ኧረ ጋይስ ከዛ በኋላ ቸክ አረገኝም እኔ መረሳው እሱ መረሳዊ ማለት ነው። ጅስ ግቢ እያለን እኮ ጋይስ የምንለያያን መስሎ ደሴም ክሎዝ ተመሳሳይ ልብስ ነው የምንለብሰው። ከቤተሰብ የሚላክልንን ብር አብረን የምንጠቀመው ጋይስ፣ አብረን የምንውለው አብረን ምናምን ሰው እንደዛ ነው። ከዛስ ስታፍ ራሱ ቢሆን ማለት ነው ስታፍ አሁን የሆነ መስሪያ ቤት ትሰራላችሁ አይደለም፣ ኤቭሪበዲ እዛ ቢሮ ላይ ያለ ምናምን ይልል እብድ ነው የምትሆኑት በፍቅር ማለት ነው። ጅስት ወንድማችሁ ነው የሚመስላችሁ። ምክንያቱም ስለ ህይወት ብዙ ጊዜ ሬሬስ አናደርግም አናስታውስም ጋይስ፣ ከስተታችን አንማረው። ሃይ ስኩል ላይ ምናምን የነበሩ ጀለሰዎች እንደዛ ሲሸሹን እያየን ከዛ ደግሞ ስታፍ ላይ ምናምን ጀለስ ይኖረናል። ከዚ የሆነ ሰዓት ወይ እሱ ደረጃ ያድጋል ወይ መስሪያ ቤት ይቀየራል ምናምን የሆነ ሳል ስልካችሁ ይጠፋበታል ጋይስ። አስባችሁታል? በየደቂቃው ምናምን እየደወላችሁ የወዳችሁን የምታዋዩት
የቤተሰባችሁ ሚስጥር እያወጣችሁ ምናምን በህይወታችሁ ትልቅ ሚስጥር የምትሉትን ትልቅ ዊክነስ የምትሉትን ትልቅ ደግሞ የእናንተ ስትሬንግዝ የምትሉትን የምታወሩ ሰው የሆነ ሰዓት ላይ አንተ ስልኬ እኮ ስልክህ ጠፎ ስቀይር ጠፋኝ ምናምን ይላቸዋል። ጋይስ ምንድን ነው እኛ ከሚስቴክ አንማር ማለት ማስታወሻ እንይዝ ምናምን ዊ ዶንት ኬር። ይህም ራሱ ፈረንጆች አሁን እዚህ ደረጃ የደረሱት እንትናቸውን እያሳደጉ ነው። ፐርሰናሊቲያቸው ላይ ይጨነቃሉ። ፐርሰናል ዲቨሎፕመንት የሚባለው እኛ ሀገር የሆነ ሁሉም ፐርሰናል ዲቨሎፕመንት ምንም ምንም ስታወሩ ሞቲቬሽን ነው የሚባለው። ግን ሞቲቬሽን እና ፐርሰናል ዲቨሎፕመንት ስኪል ይለያያል። ስለዚህ ትልልቅ ሰዎችን ስኪል እነሱን ጥበብ ያኗኗር ጥበቦችን መዋረስ እሱ ሞቲቬሽን አይደለም። ሞቲቬሽን ጀስት የውስጥን አቅም እንድታነሳሳ መቆስቆስ ነው። ጀስት ሞቲቬሽን መጥፎ ነው እያልኩ ሳይሆን ሞቲቬሽን እና የፐርሰናል ዲቨሎፕመንት ስኪሎች ይለያያል። ይሄኛው ራስክ እንድትገነባ ኢምፕሩቭድ እንድትሆን ነው። ያ ሞቲቬሽን ግን ጀስት ኢነርጂ እንዲሆን እንዲቆሰቁስ ማድረግ ነው። እና ምን መሰላችሁ ጋይስ፣ ዛሬ ጀስት ሚስት የልብ ስብራትን አንጥላ ነው፣ ምክንያቱም ደሞስት የሚያስተምረን እሱ ነው ለማለት ነው። እና ትንሽ ያወራው መሰለኝ። ኦኬ ኤንዌስ መብቱ መላኩ ነኝ በባቲው። አዲስ ከሆናችሁ እዚጋ ሰብስክራይብ አድርጉኝ። ሁሉም ሶሻል ሚዲያዎች ላለው ፌስቡክ፣ ሊንክድን፣ ትዊተር ወይም ኤክስ፣ ዩቲዩብ ላይ ይሄዋለው፣ ቴሌግራም ላይ ያ ጋይስ፣ የወደ ወዳችን ነው የምናወረው እዚህ ላይ ማስመሰል ጭዌ ምናምን ለገንዘብ ምናምን እዚህ ጋር የለም ጋይስ፣ ለሌናችን ምንም ገንዘብ አላገኝም ከዩቲዩብ በነገራችን ላይ ማርያምን፣ ምንም አይከፈለኝም። ጀስት ሲምፕሊ ላይፍ ኢንሸር ማድረግ ነው። ከኔ በታች ያሉ ሰዎች ጀስት ከኔ ሚስቴክ ተምረው የተስተካከለ ህይወት እንዲኖሩ የትም ይኖሩ ጀስት ሰው ሆነው በቃ እኔ ከሰሙኝ ጀስት ህይወታቸው ኢምፕሮቭድ እንዲሆን ብቻ ነው እዚህ ላይ ኮንተንት የምሰራው። ሰብስክራይብ፣ ላይክ፣ ኮሜንት፣ ሼር ማድረግ አትርሱ። ቀጣይ ቪዲዮ ሲላችሁ እስከምመጣ በያላችሁበት የውስጥ ሰላም ያብዛላችሁ ጋይስ። ዋናው ራስ ጋር ፒስ መሆን ነው። ይመቻችሁ።